ጤና ይስጥልን የተከበራችሁ የቦርከና ቲዩብ ተከታታዮች፣ የጳጉሜ 2 ቀን 2014 ዓ.ም ዕለታዊ ዜናዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። በዛሬው ቆይታችን ህወሓት በዋግኽምራ ብሔረሰብ አስተዳደር ወለህ መጠለያ ጣቢያ የነበሩ 25 ሰዎችን በአሰቃቂ ሁኔታ መግደሉን፣ ብሔራዊ ባንክ በውጭ ምንዛሪ ምንም አይነት ግብይት እንዳይደረግ መከልከሉን፣ እንዲሁም የተባበሩ መንግስታት ድርጅት በሱዳን የስደተኞች መጠለያ ወታደራዊ ምልመላ ይደረግ እንደነበርና ይህ ጉዳይም ከህወሓት ጋር እንደሚያያዝ መገለጹን በዛሬው ቆይታችን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። ህወሓት በዋግኽምራ ብሔረሰብ አስተዳደር ወለህ መጠለያ ጣቢያ የነበሩ 25 ሰዎችን በአሰቃቂ ሁኔታ መግደሉን የብሔረሰብ አስተዳደሩ አደጋ መከላከልና ምግብ ዋስትና ጽህፈት ቤት ገልጿል። በኢትዮጵያ መንግስት በአሸባሪነት የተፈረጀው ህወሓት በወረራ በቆየበት የዋግኽምራ ብሔረሰብ አስተዳደር ነዋሪዎች ላይ አሰቃቂ ግፎችን ፈጽሟል። በመጠለያ ጣቢያው በነዋሪዎች ላይ ግድያ ሲፈጽም የተመለከቱት ቄስ መስፍን አለሙ የሽብር ቡድኑ በመጠለያ ጣቢያው ገብቶ ያላደረገው ግፍ የለም፣ በፍጹም አረመኔያዊነት ጭፍጨፋውን መፈጸሙን በቦታው መመልከታቸውን ተናግረዋል። ግድያ ከተፈጸመባቸው 25 ግለሰቦች ውስጥም ህፃናትና ሴቶች በብዛት ቢኖሩም አዛውንቶችን ጭምር በጥይት ደብድበው መግደላቸውን ቄስ መስፍን አለሙ ተናግረዋል። የዋግኽምራ ብሔረሰብ አስተዳደር አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽህፈት ቤት ኃላፊ አቶ ሰለሞን ንጉስ ህወሓት በመጠለያ ውስጥ በመግባት ንጹሐንን በግፍ ጨፍጭፏል ብለዋል። ኃላፊው እንደተናገሩት በመጠለያ ጣቢያ ውስጥ አንዲት እናት ከአራት ልጆቿ ጋር በግፍ ተገድላለች ብለዋል። እንደ ኃላፊው ገለጻ በመጠለያ ጣቢያ ውስጥ በእርዳታ የተሰጣቸውን የዕለት ጉርሳቸውንም ጭምር ዘርፈው ድንኳኑን ቀዳደውና ተፈናቃዮች የሚመገቡበትን ማዕድ ቤት አፍርሰው ቁሶችን ሰባብረው እንደሄዱ ነው የገለጹት። ቡድኑ ከቀናት በፊት በዞኑ የአንድ ቤተሰብ አባላት የሆኑ 10 ግለሰቦችን በአሰቃቂ ሁኔታ መግደሉም የሚታወስ ነው። በህወሓትና በኢትዮጵያ መንግስት መካከል ጦርነት ከተጀመረ ወዲህ በሽብርተኝነት የተፈረጀው የህወሓት ታጣቂዎች በአማራ ክልልና በአፋር ክልል በተለያዩ አካባቢዎች ንጹሐን ዜጎችን በመጨፍጨፍ በተደጋጋሚ ስማቸው ይነሳል። ለአብነትም የህወሓት ታጣቂ ቡድን የሆኑት የሳምሪ ታጣቂዎች በ2013 በማይካድራ ከ1500 በላይ የአማራ ብሔር ተወላጆችን በመጨፍጨፍ ወደ ሱዳን መሸሻቸው ይታወሳል። ባለፈው ዓመት ደግሞ ደባርቅና ዳባትን ለመቆጣጠር ጦርነት በከፈቱበት ወቅት በሰሜን ጎንደር ዞን ጭና ላይ በርካታ ንጹሐን ዜጎችን ጨፍጭፈዋል። በሰሜን ወሎ ዞን ቆቦ ወረዳም ከ500 በላይ ዜጎችን ባለፈው ዓመት መጨፍጨፋቸው ይታወሳል። በአፋር ክልል በጋሊ ኮማ ያደረሱት ጥቃትም የብዙ ዜጎችን ህይወት የቀጠፈ ነው። ምንም እንኳን ህወሓት ከህዝብ ጋር ጠብ የለኝም የሚል ተደጋጋሚ መግለጫዎችን ቢሰጥም ከጦርነት ጋር ምንም የማይገናኙ ንጹሐን ዜጎችን በተደጋጋሚ በመጨፍጨፍ ላይ ይገኛል። አሸባሪው የህወሓት ቡድን የኢትዮጵያን አንድነት ለማሳጣትና ዜጎቿን በጦርነት ለማመስ በሀገር ውስጥም ሆነ በውጭ የማይፈነቅለው ድንጋይ የለም። የትግራይ ህዝብን በተሳሳተ መንገድ ራሱ በፈጠረው ሴራና ፕሮፓጋንዳ እየቀሰቀሰ ወደ ጦርነት እንዲማገድ ከማድረግ አልፎ በጎረቤት ሀገራት መጠለያ ጣቢያ ውስጥ ረሃብና ጦርነትን ሸሽቶ የሚገኙ ንጹሐንን እየመለመለ ለጦርነት ሲያሰልፍ መቆየቱን የተባበሩት መንግስታት ድርጅት አገኘሁት ባለው መረጃ አጋልጧል። የመንግስታቱ ድርጅት የስደተኞች ተቋም እንደገለጸው ኢትዮጵያውያን በነበሩባቸው የሱዳን የስደተኞች መጠለያ ጣቢያ ውስጥ ያለ ፈቃዳቸው ጭምር በማስገደድ ተዋጊዎችን ለመመልመል የሚደረጉ ጥረቶች እንደነበሩ ማረጋገጡን ይፋ አድርጓል። የኢትዮጵያ መንግስት ከዚህ ቀደም በተደጋጋሚ በሱዳን በስደተኝነት የተመዘገቡ ሰዎች ድንበር ተሻግረው ከትግራይ ኃይሎች ጋር በመወገን ሲዋጉ ነበር በማለት ሲከስ መቆየቱ የሚታወስ ሲሆን የአሁኑ የተባበሩት መንግስታት ሪፖርትም ይህንን እውነታ የሚያረጋግጥ ሳይሆን እንደማይቀር ቢቢሲ በዘገባው ጠቁሟል። በህወሓት ወደ ጦርነት እንዲገቡ የሚገደዱት እነዚህ ዜጎች ባለፈው ዓመት በሰሜን ኢትዮጵያ በተቀሰቀሰው ጦርነት በአብዛኛው ከምዕራብ ትግራይ ሸሽተው ወደ ሱዳን የገቡ ሲሆኑ ቁጥራቸው በአስር ሺዎችም ይገመታል። ጉዳዩን በተመለከተም የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽንም በስደተኞች መጠለያ ውስጥ የሚደረጉ ምልመላን ጨምሮ ማንኛውም ወታደራዊ እንቅስቃሴዎች የስደተኞችን እንዲሁም የእርዳታ ድርጅት ሰራተኞችን ደህንነት አደጋ ላይ የሚጥል ስለሆነ ከዓለም አቀፍ የጦር ህጎችና የስደተኛ መርሆች ጋር የሚቃረን ተግባር በመሆኑ በአስቸኳይ ይቁም ሲል ጠይቋል።
ድርጅቱ ጨምሮም ስደተኞችን በመመልመል ላይ የተሰማሩ አካላት ከድርጅቱ እንዲቆጠቡና ሰብአዊ ህግጋቶችን እንዲያከብሩም ጥሪ አቅርቧል። ከዚሁ ጋር በተገናኘ ከጥቂት ቀናት በፊት ብሉምበርግ የትግራይ ተወላጅ ሆኑ የቀድሞ የተባበሩ መንግስታት የሰላም አስከባሪ ኃይል አባላት ከትግራይ ኃይሎች ጎን ተሰልፈዋል የሚል ዘገባ ማውጥቶ ነበር። ደቡብ ሱዳንና ሱዳን ትገባኛለች በሚሏት ያብዬ ግዛት ተሰማርተው ከነበሩት ሰላም አስከባሪዎች መካከል ሚያዝያ አጋማሽ 2014 ዓ.ም ወደ ኢትዮጵያ እንመለስም ያሉት የትግራይ ተወላጆች ቁጥር ወደ 500 እንደሚጠጋ ከመካከላቸው አንዱ በወቅቱ ለቢቢሲ መናገሩ የሚታወስ ነው። ብሉምበርግ በዘገባው ለደህንነታችን እንሰጋለን በሚል በሱዳን ቀርተው ጥገኝነት ጠይቁ የነበሩ በመቶዎች የሚቆጠሩ የቀድሞው የተባበሩ መንግስታት ድርጅት ሰላም አስከባሪ ኃይል አባላት ከሌሎች የትግራይ ተወላጆች ጋር በመሆን በሁመራ በኩል ወደ ኢትዮጵያ ድንበር መቃረባቸውን ለጉዳዩ ቅርበት ያላቸውን ምንጮች ነግረውኛል ብሎ መዘገቡም የሚታወስ ነው። ከሰሞኑ በኢትዮጵያ ተላላቅ የሚባሉና በሀገሪቱ የመጣኔ ሀብት ላይ በአውንታዊም ሆነ ባሉታዊ መንገድ ተጽዕኖ የሚያሳድሩ የፋይናንስ ውሳኔዎች እየተላለፉ ነው። ከቀናት በፊት ውሳኔ ያገኘው የውጭ ባንኮች ወደ ኢትዮጵያ ገብተው እንዲሰሩ የመፍቀድ ጉዳይ የመጣኔ ሀብት ምሁራን ትኩስ አጀንዳ ሆኖ ሲያወዛግብ ቆይቷል። ዛሬ ደግሞ ሪፖርተር ጋዜጣ ባወጣው ዘገባው ብሔራዊ ባንክ በውጭ ምንዛሬ ምንም አይነት ግብይት እንዳይደረግ መከልከሉን አስነብቧል። እንደ ሪፖርተር ጋዜጣ ዘገባ የኢትዮጵያ ብሔራዊ ባንክ በሀገሪቱ ድንበር ውስጥ መያዝ የሚቻለውን የውጭ ምንዛሬ መጠን የሚደነግገው መመሪያ በማሻሻል ነው በሀገሪቱ ድንበር ውስጥ ምንም አይነት ግብይት እንዳይደረግ ክልከላ ያደረገው። በአዲሱ የመመሪያ ማሻሻያ ከስድስት ዓመታት በፊት በወጣው ነባሩ መመሪያ ውስጥ ያልነበሩ ክልከላዎችም መካተታቸው ተጠቁሟል። ለአብነትም በብሔራዊ ባንክ ልዩ ፈቃድ ካልሆነ በስተቀር የውጭ ምንዛሬ ይዞ መገኘት የተከለከለ ሲሆን በስጦታና በረድኤት መልክ ለሶስተኛ ወገን ማስተላለፍም ተከልክሏል። በአዲሱ መመሪያ መሰረት በልዩ ፈቃድ የተባለውም ምናልባት ለአስጎብኝ ድርጅቶች፣ ለሆቴሎችና ለቀረጥ ነፃ መደብሮች ይሆናል የሚል ግምት ቢኖርም በመመሪያው ላይ ግን በግልጽ አልተቀመጠም። በአዲሱ መመሪያ ማንኛውም ከውጭ ሀገር የሚመጣ ሰው የውጭ ምንዛሬ የሚይዝ ከሆነ በብር መመንዘር እንዳለበት ተገልጾ ይህ ከተፈቀደው መጠን በላይ ከሆነና የውጭ ዜጋ ከሆነ ገንዘቡ በከፈተው የባንክ ሂሳብ እንደሚቀመጥም ተገልጿል። ከስድስት ዓመት በኋላ በተሻሻለው በዚህ መመሪያ ከሀገር ለሚወጡና ወደ ኢትዮጵያ ለሚመጡ ሰዎች መያዝ የሚፈቀድላቸው የገንዘብ መጠን ከእጥፍ በላይ ከፍ እንዲል መደረጉም ተጠቁሟል። ወደ ኢትዮጵያ የሚመጡ የውጭ ዜጎችም ትውልደ ኢትዮጵያውያንና ኢትዮጵያውያን 10,000 ዶላር ወይም በሌሎች የውጭ ምንዛሪዎች ተመጣጣኝ ይዘው ሲመጡ በኢትዮጵያ ብር መንዝረው መጠቀም እንደሚችሉ ተጠቁሟል። ከ10,000 ዶላር በላይ ይዘው ከመጡ ግን ለጉምሩክ በማሳወቅ በግላቸው የውጭ ምንዛሪ አካውንት ውስጥ ማስቀመጥ ይችላሉም ተብሏል። ቀደም ሲል በነበረው መመሪያ ይፈቀድ የነበረው 4,000 ዶላር ብቻ ነበር። ኗሪነታቸው ኢትዮጵያ ውስጥ የሆኑ ሰዎች ግን ከውጭ ሲመጡ እስከ 4,000 ዶላር ወይም በሌሎች የውጭ ምንዛሪዎች ተመጣጣኙን ይዘው መምጣት የተፈቀደላቸው ሲሆን ይህ በነባሩ መመሪያ 1,000 ዶላር ብቻ ነበር። የኤምባሲ ሰራተኞች፣ ጊዜያዊ ሰራተኞች እንዲሁም ለስብሰባና ለተለያዩ ጊዜያዊ ጉዳዮች ወደ ኢትዮጵያ የሚመጡ የውጭ ዜጎች የድጋፍ ደብዳቤ ማምጣት ከቻሉ ከ10,000 ዶላር በላይ ይዘው እንዲገቡ ይፈቀድላቸዋል። ሌላው ለውጥ ደግሞ ማንኛውም ወደ ኢትዮጵያ የሚመጣም ሆነ ከኢትዮጵያ የሚወጣ ሰው ከ3,000 ብር በላይ መያዝ አይፈቀድለትም። ይህም በነባሩ መመሪያ 1,000 ብር ብቻ ነበር። ነገር ግን ወደ ጅቡቲ የሚሄዱ ሰዎች በተለየ ሁኔታ እስከ 10,000 ብር መያዝ የሚችሉ ሲሆን ከዚህ በፊት 4,000 ብር ብቻ እንደነበር ተገልጿል። በመሰረታዊነት አዲሱ መመሪያ ሁሉም የውጭ ምንዛሬ ይዘው የሚመጡ ሰዎች በህጋዊ የምንዛሬ ቢሮዎች ወደ ብር መቀየር ሲኖርባቸው፣ ይህም ኢትዮጵያ ውስጥ ከብር ውጭ ለመገበያያ ሌላ ገንዘብ መጠቀም ስለማይፈቀድ ነው። ምንዛሬ ማድረግ የሚችለውም ግለሰቡ ወደ ኢትዮጵያ ድንበር መግባቱን የኢሚግሬሽን መስሪያ ቤት ከተመዘገበበት ቀን ጀምሮ በሚቆጠሩ 30 ቀናት ውስጥ እንደሆነ ተገልጿል። በድንበር በኩል የሚገቡ ሰዎች 500 ዶላር ወይም በሌሎች ምንዛሬ ተመጣጣኙን ይዘው መግባት የሚችሉ ሲሆን፣ ነገር ግን በድንበር አካባቢ ለሚገኙ የኢትዮጵያ የጉምሩክ ጣቢያዎች ማስመዝገብ ይኖርባቸዋል ተብሏል። አዲሱ መመሪያ በዋጋ ግሽበት ምክንያት ከውጭ የመጡ ሰዎች ሊደርስባቸው የሚችለውን ጫና ለመቀነስ ይረዳልም ተብሏል። በተለይም በአሁኑ ወቅት በኢትዮጵያ ውስጥ የትራንስፖርት፣ የሆቴል፣ የምግብና የሌሎች ወጪዎች ከፍ ከማለቱ ጋር ተያይዞ ውሳኔው የውጭ ዜጎቹም ሆኑ ትውልደ ኢትዮጵያውያን ለቆይታቸው የሚበቃቸውን ገንዘብ እንዲያገኙ ያደርጋቸዋል ተብሏል። ሌላው የአዲሱ መመሪያ ዓላማ የአገሪቱን የውጭ ምንዛሬ ገቢ ማሻሻል እንደሆነ ተጠቁሟል። ይህም ይዞ የሚመጡት የውጭ ምንዛሪ በቀጥታ ለኢትዮጵያ ባንኮች ገቢ ስለሚሆን
የሚፈቀደው መጠን ከፍ መደረጉ መንገደኞች በርከት ያለ የውጭ ምንዛሬ ያለ ስጋት ይዘው እንዲመጡ ያደርጋል ተብሎ እንደሚታሰብም ተጠቁሟል። ሌላው የአዲሱ መመሪያ ዓላማ የአገሪቱን የውጭ ምንዛሬ ገቢ ማሻሻል ነው። ይህም ይዘው የሚመጡት የውጭ ምንዛሬ በቀጥታ ለኢትዮጵያ ባንኮች ገቢ ስለሚሆን የሚፈቀደው መጠን ከፍ መደረጉ መንገደኞች በርከት ያለ የውጭ ምንዛሬ ያለ ስጋት ይዘው እንዲመጡ ያደርጋል ተብሎ እንደሚታሰብም ተጠቁሟል። ይሁን እንጂ መመሪያው በስርዓት ካልተተገበረ ጥቁር ገበያን ኢትዮጵያ ውስጥ ሊያባብስ እንደሚችል ተሰክቷል። በተለይም ማንኛውም ሰው ከውጭ ይዞ የሚመጣውን የውጭ ምንዛሬ ለጉምሩክ አስመዝግቦ ህጋዊ ምንዛሬውን በብር መውሰድ እንዳለበት ቢቀመጥም ብዙ ጊዜ ተግባራዊ ሲሆን ግን አይታይም። ብዙ ሰው ከውጭ ይዞ የሚገባውን የውጭ ምንዛሬ በጥቁር ገበያ የመዘርዘር ልማድ ያለው በመሆኑ ከአዲሱ መመሪያ ጋር ተያይዞ ይህ ድርጊት ተባብሶ እንዳይቀጥል ያሰጋል። በአሁኑ ጊዜ በጥቁር ገበያ የዶላር ዋጋ 90 ብር አካባቢ የደረሰ ሲሆን በህጋዊ መንገድ ግን 53 ብር ገደማ ነው። በሀገሪቱ ውስጥ ባለው የላላ የጥቁር ገበያ ቁጥጥር ምክንያትም አዲሱ መመሪያ ከጥቅሙ ይልቅ ጉዳቱ እንዳያመዝን ያስፈራል። በተለይ ደግሞ በአሁኑ ወቅት ሀገሪቱ በጦርነት ውስጥ በመሆኗና አሸባሪው ህወሓትም በጥቁር ገበያ አማካኝነት የኢትዮጵያን የኢኮኖሚ አቅም ለማዳከም ዘመቻ ከፍቶ እየሰራ መሆኑ ጉዳዩን ይበልጥ አሳሳቢ ያደርገዋል። የአሸባሪ ቡድን አባላትና ደጋፊዎች በግፍ የሰበሰቡትን ገንዘብ በከፍተኛ ሁኔታ ወደ ጥቁር ገበያው በማስገባት በቅያሬው የሚያገኙትን የውጭ ምንዛሪ ከሀገር ለማስወጣት ማቀዳቸውን የዲያስፖራ ማህበረሰብ አባላት ከሰሞኑ ሲገልጹ እንደነበርም ይታወቃል። በአዲሱ የብሔራዊ ባንክ መመሪያ አተገባበርና በጥቁር ገበያ ላይ ጥብቅ ቁጥጥር ካልተደረገ በተለይ ደግሞ ህወሓት ህጋዊ ባልሆነ መንገድ የገንዘብ ዝውውር በማካሄድ መንግስት ሊያገኝ የሚገባውን ገቢ በማሳጣት የኢኮኖሚ አቅሙን የማዳከም እኩይ ዓላማውን ያሳካበታል። ሌላው የመመሪያው ክፍተት ደግሞ በዲጂታል ባንኪንግ በኩል የሚመጡ የውጭ ምንዛሬዎችን አለማካተቱ ነው ተብሏል። በተለያዩ ዓለም አቀፍ ካርዶች የውጭ ገንዘብ ይዘው ቢመጡና ኢትዮጵያ ውስጥ ባሉ ባንኮች ቢጠቀሙ አዲሱ መመሪያ የሚለው ጉዳይ የለም። አዲሱ መመሪያ ሌሎችንም የገንዘብ ማስተላለፊያ መተግበሪያዎችን አይጠቅስም። የተከበራችሁ የቦርከና ቲዩብ ተከታታዮች ለዛሬ ወደ እናንተ ያደረስናቸው ዜናዎች እስካሁን ያደመጣችኋቸውን ይመስሉ ነበር። ሰላም።